ስሜ መስፍን አደቴ ይባላል። የመጣሁት ከወለንጭቲ ነው። እግዚአብሔር ያረጋግልኝን ታምራት ነው የምናግራችሁ። እናንተም እንደምነታችሁ ይሁንላችሁ። አዎ እግዚአብሔር ካመናችሁ ከሁሉ ነገር ትድናላችሁ። እኔ ሆነልኝ ነገር መመሰከረው ስለ አማቶቼ ነው። እኔ ምኖረው ወለንጭቲ ነው ብያችኋለሁ። እነሱ ምኖሩት ወንጂ ነው። ተጣልተው ፍቺ ደረጃ ደርሰው ቀጠሮ ወረቀት ተሰጥቷቸው በዛ ምክንያት እኔ ታሳስወር ላይ መጥቼ ነበር። እዚ ዘይትና ጨው ወሰርኩኝ። ከዛን ሽማግሌና ሁሉ ተልኮ ሁሉ ነገር እንቢ ብሎ ከፍርድ ቤት ወረቀት ተሰጥቷቸዋል። ከዛ በኋላ እኔ ደግሞ ሄድኩኝና እንዴት ነው ይሄ ነገር አረታረቁ ምናምን ስንል እንቢ አሉ። እንቢ በሚሉ ሰዓት እነሱ ባላዩበት ወቅት ላይ ከዚህ ወሰርኩትን ጨው በእምነት ወጥ ውስጥ አረኩኝ። ከዛን ውሃም ነበር ቀላቀልኩኝና ጨውና ዘይቱን ቤቱን በሙሉ ረጫጨሁኝና ምግቡን አብረን በላን ተለያየ። ከተለያየም በኋላ 24 ሰዓት ባልሞላ ውስጥ ተደወለልኝና ታርቀናል አሉ። እና አሁን ደግሞ ድጋሚ አሙስ ለአርብ እዚህ ጌስት ሃውስ ገብተን ነበር። እዚህ መጣና የእግዚአብሔር ሰው ጸሎት ሲደረግልን እዚህ ጌስት ሃውስ ገብተን ይሄ መርገም ይሰበራል ትዳርም አይፈርስም ታብሎ አሜን ብለን በእምነት ሄድን። ትል ሰይጣን ያወጀው አዋጅ ሳይሳካለት ቀረ። ሁለቱም ሳይለያዩ በእምነት እዚህ ድረስ እየመጥቻለሁ። ምስክርነቴ ነው። አመሰግናለሁ። እና የእግዚአብሔርን ሰው አመስግኑልኝ። እኔም አመሰግናለሁ። ለጌታ ከፍ ያለ ልልታና ጭብጨባ። ኢየሱስ ክርስቶስ የተባረከ ይሁን። ስጆቻችሁን አንሱና እኔም በሉ ልክ እንደዚህ ወንድሜ ጮክ በሉና ተአምራት ይሆንልኛል። አሜን አሜን። እኔም በሉ እንደ ወንድሜ አሁን ተአምራቴን አሜን እቀበላለሁ። አሜን አሜን አሜን። ለጌታ ከፍ ያለ እልልታና ጭብጨባ ተሰጣላችሁ። ያጨበጨባችሁ ሸኙ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።